ስምህ ይቀደስ በኢትዮጵያ ቤተ ክርስቲያን የአምልኮ ካሌንደር ከህዳር ስድስት እስከ ታሳ ሰባት ወይም በታሳ ሰባትና ታሳ አስራ ሶስት ድረስ የሚኖረው ቅዳሜ እዚያ ድረስ አስተምህሮ ይባላል የቃሉ ትርጉም ማራራት ምህረት መለመን ማለት ነው በዚህም ጊዜው የእግዚአብሔር ምህረትና ይቅርታ የሚታሰብበት ጊዜ እንደሆነ ያሳየናል ለምሳሌ የዚህ እሁድ መዝሙር ኢተዘኪሮ አበሳዚ አነ ይባላል ኃጢአታችንን ሳያስብብን ማለት ነው ኢተዘኪሮ አበሳዚ አነ የሃደገን ፍጹመን ማስን ሄር እግዚአብሔር ይላል ቸር እግዚአብሔር በደላችንን አላሰበብንም ፈጽሞ እንድንጠፋ አልተወንም ማለት ነው ዛሬ በዚህ እሁድ ያነበብናቸው ምንባቦችም ይህንኑ የሚያሳዩ ናቸው ሮሚያ አምስት ከቁጥር አስር እስከ ፍጻሜ አንደኛ ዮሐንስ ምዕራፍ ሁለት ከቁጥር አንድ እስከ አስራ ስምንት የሐዋርያት ሥራ ምዕራፍ 22 ቁጥር አንድ እስከ አስራ የማቴዎስ ወንጌል ምዕራፍ አስራ ከቁጥር 23 ምስባኩ ደግሞ ከመዝሙረ ዳዊት ሰባ ስምንተኛው መዝሙር ቁጥር ስምንትና ዘጠኝ እነዚህ ሁሉ የእግዚአብሔርን ምህረት የሚያሳዩ የእግዚአብሔርን ይቅርባይነት የሚያሳስቡ ናቸው ዘመኑ አስተምህሮ ነውና ቅዱስ ጳውሎስ ጠላቶቹ ሆነን ሳለን እግዚአብሔር በልጁ ሞት ታረቀ ሲለን ሰምተነዋል በዚህም የተነሳ ይለናል ይህን እርቅ ባገኘንበት በጌታችን በኢየሱስ ክርስቶስ በኩል በእግዚአብሔር እንመካለን እያለ በልበ ሙሉነት ሲናገር ከምንባቡ ሰምተናል ወንጌላዊው ቅዱስ ዮሐንስም በመልእክቱ ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለን እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው እርሱም የኀጢአታችን ማስተስሪያ ነው ይለናል ቅዱስ ጳውሎስም ቅዱስ ዮሐንስም የእግዚአብሔር ፍቅር ማረጋገጫ የሆነውን ኢየሱስ ክርስቶስን እያሳዩን እግዚአብሔር እንደሚወደን በፍጹም እንዳንጠራጠር ይነግሩናል ይልቁንም በተወደድንበት ፍቅር ልባችን ተመልቶ እንደ ወዳጃችን እግዚአብሔር ወንድምህቶቻችንን በመውደድ እንድንኖር ይጋብዙናል ወንጌላዊው ማቴዎሲም ጌታ ኢየሱስ ክርስቶስ ደቀ መዛሙርቱን ስትጸልዩ እንደ ግብዞች አትሁኑ እንደ አሕዛብን በከንቱ አትድገሙ ይልቁንስ እንዲህ ብላችሁ ጸልዩ ብሎ ጸሎት ሲያስተምር ያሳየናል የዚህ ጸሎት የመጀመሪያው አረፍተ ነገርም በሰማያት የምትኖር አባታችን ሆይ ስምህ ይቀደስ የሚል ነው እንግዲህ ለዛሬ እነዚህን ሁለት ቃላት ስምህ እና ይቀደስ የሚሉትን ይዘን ሀሳባችንን እናሳርፍና ጥቂት ለማስተዋል እንሞክራለን ስምህ እና ይቀደስ የመጀመሪያው ነጥብ ስለ ስም እንድናስብ ያሳስበናል ስም ምንድን ነው ስም የአንድ አካል ቃላዊ ውክልና ነው ያ አካል በሌለበት ቦታም ስሙ ይወክለዋል ለምሳሌ ወይዘሮ እገሊት የሚባሉ ሰውን እርሳቸው በሌሉበት ስማቸውን እየጠራን ስለ እርሳቸው መነጋገር እንችላለን ይህ ግን ለእግዚአብሔር አይሰራም ምክንያቱም እግዚአብሔር የሌለበት ቦታ የለማ ታዲያ የእግዚአብሔር ስም ስራው ምንድን ነው እግዚአብሔርን በሌለበት መወከል ካልሆነ የእግዚአብሔር ስም ስራው ምን ይሆናል የእግዚአብሔር ስም የእግዚአብሔር መገኘት ነው የእግዚአብሔርን ስም መጥራት በእግዚአብሔር ፊት መገኘታችንን ማመን በእግዚአብሔር ፊት መገኘታችንን ማወቅ በእግዚአብሔር ፊት መገኘታችንን መቀበል ነው በመጽሐፍ ምሳሌ ምዕራፍ 18 ቁጥር 10 ላይ የእግዚአብሔር ስም የጸና ግንብ ነው ጻድቅም ወደ እርሱ ሮጦ ከፍ ከፍ ይላል ተብሎ እንደተጻፈ የእግዚአብሔር ስሙ በመከራችን ጊዜ የሚያስጠልለን ስሙ መገኘቱ ስለሆነ ነው በነቢዩ ኢዩኤል እንደተነገረው የእግዚአብሔርን ስም የሚጠራ ሁሉ ይድናል ተብሎ የተጻፈው የእግዚአብሔር ስሙ እርሱነቱ ስለሆነ ነው ትንቢተ ኢዩኤል ምዕራፍ 2 ቁጥር 32ን ተመልከት በእግዚአብሔርና በስሙ መካከል ልዩነት የለም እንግዲህ የህልውናችን መሰረት እግዚአብሔር ይህንን ቅዱስ ስሙን የሰጠን በእርሱ መገኘት ውስጥ እንድንኖር ነው ሁለተኛው ነጥብ በጥያቄ ብንጀምረው የተሻለ ሳይሆን አይቀርም የእግዚአብሔር ስሙ ማን ነው ይህ ጥያቄ እርስ በእርሱ የሚቃረን ይመስላል ምናልባትም እግዚአብሔር ነዋ ብሎ የሚመልስልኝ ሰው ይኖራል ግን እኮ እግዚአብሔር ማለት የዓለም ጌታ ማለት እንጂ ነጠላ ስም አይደለም ገላጭ አረግ ነው በተጨማሪም ሙሴ ስምህ ነው ብሎ እግዚአብሔርን በጠየቀ ጊዜ የእግዚአብሔር መልሱ እህዬ እሽር እህዬ የሚል ነበረ ይህም ወደ አማርኛ ብንመልሰው የሆንሁትን ሆን አለሁ ወይም የሆንሁትን ነኝ የሚል አስገራሚ ያረፍተ ነገር ሆኖ እናገኘዋለን እብራይስቱ እጅግ እንግዳ የሆነ አረፍተ ነገር ነው ኤሄ አሽር ኤሄ ታዲያ የእግዚአብሔር ስሙ ማን ነው ይህንን የእብራይስጡን ቢቸግራቸው ሰባ ሊቃናት ትርጉምም በግሪኩ ሆኦን ብለው ተረጎሙት የእኛ ሊቃውንትም አሁን በአማርኛ መጽሐፍ ቅዱስ ውስጥ ብታገላብጡ የምታገኙት ያለና የነበረ ተብሎ ተተርጉሞ ነው እንግዲህ ታዲያ ይሄ ሁሉ እግዚአብሔርን ገላጭ የሆኑ ሀረጎችና ረፍተ ነገሮች እንጂ እንዴት እግዚአብሔር ስም ሊባሉ ይችላሉ ታዲያ እግዚአብሔር ስሙ ማን ነው ነገር የግራ ከገባችሁ አንድ ታሪክ ልንገራችሁና ግልጽ ለማድረግ ልሞክር አንዲት ልጅ ትምህርት ቤት አንድ ጥፋት ታጠፋና ወላጅ ጥሪ ትባላለች ፈጠን ብላ እሺ ትላለች አባትሽ ማን ነው ብለው ርእሰ መምህሩ ይጠይቃሉ ትንሿ ልጅም ፈጠን ብላ በአባ ነ ብላ መለሰችላቸው ልጅቷ አባቷን የምትጠራው በአባ ብላ ነው ስለዚህ ለእርሷ የአባቷ ህጋዊ ስም ጉዳይዋ አልነበረም አለም አባቷን የሚያይበት አይን አለም አባቷን የሚጠራበት ስም የሚደረድርለት የማዕረግ መጠሪያ በእርሷ አእምሮ ውስጥ እዚህ ግባ የሚባል ስፍራ የለውም ለእርሷ አባቷ በአባዋ ነው ዶክተር ባባ አይደለም ጀነራል ባባ አይደለም ኢንጂነር ባባ አይደለም ባባ ብቻ ነው የምትወደው የሚወዳት ባባ እርሷ አባቷን የምታውቀው በፍቅር መነፅር እንጂ በሰጥቶ መቀበል መርህ በተሰራው ከንቱ የእርስ በርስ መንቆለጳጰስ አይደለም ዛሬ በቅዱስ ቅዳሴ ላይ ያነበብናቸው ምንባቦች ሁሉ እንደሚያሳዩን ቤተ ልዑል እግዚአብሔርን የምታውቀው እንደ አሕዛብ በግምት እንደ ፈላስፎች በሳይሆን አይቀርም ሳይሆን ሰው በሆነው በአንድ ልጁ በኢየሱስ ክርስቶስ በኩል ነው በዚህ ስጋዋን በለበሰው በአንድ ልጁ በኢየሱስ ክርስቶስ በኩል ቤተ ክርስቲያን እግዚአብሔርን አይተዋለች ስለዚህም አለምን ከላያዋ ላይ በጥምቀት አጥባጥላ ከእርሱ ጋር ለእርሱ በእርሱ ልትኖር አንድዬን ተጠጋችው እርሱም በምስጢረ ሜሮን ቅዱስ መንፈሱን አለበሳትና በሚያሳርፍ ክንዱ በልጁ በኢየሱስ ክርስቶስ በመንፈስ ቅዱስ ኃይል አቀፋት የቀደመ በደሏን ሳይሆን አለም ሳይፈጠር ያሰበላትን የመለኮትን ባህሪ ተካፋይ ሆኖ የመኖር ጸጋ ቅዱስ ጴጥሮስ እንደሚነግረን አሁ ይህን ጸጋ ቀመሰች እግዚአብሔርንም በመደነቅ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት ብላ ጠራችው የልጁን መልክ መልኳ አደረገች የልጁን ስጋ ስጋ የልጁን ደም ደሟ አደረገች የልጁ አካል ሆነች የልጁን መንፈስ ለበሰች የልጁን ህይወት ተነፈሰች የእግዚአብሔር ልጅ በባሕሪው የሆነውን ሁሉ እርሷ በጸጋው ሆነችና አሁን ቤተ ክርስቲያን የእግዚአብሔር ልጅ ተባለች ስለዚህም ለእርሷ ለቤተ ክርስቲያን ለእርሷ ለተወደደችው ለእርሷ የቀደመ በደሏ ላልታሰበባት ለእርሷ የእግዚአብሔር ስሙ አባ አባቴ የሚል ነው በአባ ነው እርሱም በአባትነት ፍቅሩ ይሰማታል ልጁ በአባ ሲለው ወይም በአባ ስትለው ወየ ልጅ የማይል አባት አለ አሁን የእግዚአብሔር ስሙ ለቤተ ክርስቲያን አባ አባት የሚል ነው ወደ ሶስተኛው ነጥባችን እንሄድ ሁለተኛው ቃላችንን እንመልከት እንግዲህ ከላይ ባነሳናቸው ሁለት ነጥቦች ስምህ የሚለውን ቃል ለማስተዋል ሞክረናል አሁን ደግሞ ሁለተኛውን ቃል እንመልከት ይቀደስ እንግዲህ ቤተ ክርስቲያን በጸሎቷ ከእግዚአብሔር የምትጠይቀው የመጀመሪያ ነገር ይህ የእግዚአብሔር ስም በእርሷ ዘንድ ይቀደስ ዘንድ ነው ምን ማለት ነው ከላይ እንዳየ ነው የእግዚአብሔር ስሙ የእግዚአብሔር መገኘቱ ነው ስለሆነም የቤተ ክርስቲያን ልመናዋ ይህ የእግዚአብሔር መገኘት ምሉ በሁለሄ የሆነ የእግዚአብሔር መገኘት በሁሉ ቦታ ያለ የእግዚአብሔር መገኘት በእርሷ ዘንድ ሁል ጊዜ ቅዱስ እንዲሆንላት ነው ምክንያቱም ሰው ኃጢአት የሚሰራው እግዚአብሔር አይኖቹ ከኔ ላይ ናቸው ብሎ ማሰብን ያቆመ ጊዜ ነው እግዚአብሔር እኔን አይመለከተኝም ወይም ስለ እኔ ግድ የለውም ብሎ በተግባር ወይም በሐሳብ ሲያምን ከእግዚአብሔር ጋር ያለውን ግንኙነት በኃጢአት ይሰብረዋል ከእግዚአብሔር ጋር ይተጣጣል ለዚህም ነው የእግዚአብሔር ስም በእሷ ዘንድ ቅዱስ ይሆን ዘንድ ቤተ ክርስቲያን ስምህ ይቀደስ ብላ የምትለም ነው ቤተ ክርስቲያን የእግዚአብሔር ስም በእርሷ ዘንድ ቅዱስ ሲሆን ኑሮዋ በልማድ ለልማድ ከልማድ ወደ ልማድ አይሆንም ማሪሳቅ ማሪሳቅ የተባለው የቤተ ክርስቲያን ታላቅ መጽሐፍ እንዲህ ይላል ከሰይጣን ይልቅ ልማድን ፍራ ቤተ ክርስቲያን ይህንን ምክር አጥብቃ ትጠብቃለች ልማድን አጥብቃ ትሸሻለች ከትናንት ይልቅ ዛሬ እግዚአብሔርን ለማወቅ ከትናንት ይልቅ ዛሬ እግዚአብሔርን የበለጠ ለመውደድ ከትናንት ይልቅ ዛሬ እግዚአብሔርን በቅድስና እንደ ቅዱሳኑ ይበልጥ ለመከተል ትተጋለች ቅዱስ ጳውሎስ እግዚአብሔር አብን በእርሱ እያመሰገናችሁ በቃል ወይም በሥራ የምታደርጉትን ሁሉ በጌታ ኢየሱስ ስም አድርጉት ብሎ የመከራትን ምክር እርሱን በሚገባት ትከተላለች እንደው እዚህ ላይ ይሄ የቅዱስ ጳውሎስ ምክር ቃላችሁ ተግባራችሁ ሁሉ እርሱ ኢየሱስ ክርስቶስ የሚያደርገው እርሱ ኢየሱስ ክርስቶስ የሚኖረው የኖረው ኖሮ ያሳየን የቅድስና ኑሮ ይሁን ማለት እንጂ እንዳያሻችሁን እያደረጋችሁ በኢየሱስ ስም እያላችሁ ጩሁ ወይም ታግለጥፉበት ማለት አይደለም ይህንንም ቅዱስ ዮሐንስ ቀደም ብለን በቅዳሴ እንደሰማ ነው በግልጽ ይነግረናል አንደኛ ዮሐንስ ምዕራፍ ሁለት ቁጥር ስድስት ላይ በእርሱ ማለትም በኢየሱስ ክርስቶስ እኖራለሁ የሚል እርሱ ኢየሱስ ክርስቶስ እንደተመላለሰ ራሱ ደግሞ ሊመላለስ ይገባል ሲል በግልጥ ነግሮናል ወደ ነጥባችን እንመለስ ስምህ ትላለች ቤተ ክርስቲያን ለዚህም ስትል ስምህ የምታደርገውን ሁሉ በክርስቶስ አካልነቷ ታደርገዋለችና ይህ ሆኖላት ከዚህ መንገድ ለአፍታ እንኳን ፈቀቅ ሳትል ትኖር ዘንድ ስምህ ይቀደስ ብላ ትለምናለች ስምህ ይቀደስ ብላ ትጸልያለች እግዚአብሔርም አባ አባት ብሎ የሚጠሩትን ብላ የምትጠራውን ቤተ ክርስቲያን ቅድስት ቤተ ክርስቲያንን የክርስቶስን ሙሽራ ዘወትር ይሰማታልና በቅዱስ መንፈሱ ይህንን ስሙን ቀድሶ የመኖረ ጸጋ ያለብሳታል ስለዚህም እግዚአብሔርን ቤተ ክርስቲያን ሁሉም በሚመላው መገኘቱ ውስጥ ታየዋለች በደስታዋ ጊዜ ታየዋለች በመከራዋም ጊዜ ታየዋለች በደስታዋ ጊዜ ትዘምርለታለች በመከራዋ ጊዜም አብሯት ያለውን ጌታን ጥላ መከራዋን ተከትላ እንዳትሄድ የነፍስ መልህቅ የሆናት ዘንድ በመከራችን ሁሉ እግዚአብሔር ፍጹም ትዕግስትን ይሰጠን ዘንድ ስለ ነፍሳችን ትዕግስት እንማልዳለን እያለች በእንተ ቅድሳት ላይ እንደምትሰሙት ተጸለያለች በኑሮዋ ሁሉ ስሙን ትቀድሳለች ይህ እንግዲህ የእርሷ በደሏ ያልታሰበባት የተወደደችው የክርስቶስ ሙሽራ የቤተ ክርስቲያን የቅድስት ቤተ ክርስቲያን ኑሮ ነው የእርሷ የሆኑ በእርሷ የሆኑ እርሷን የሆኑ ክርስቲያኖች እንዲህ ይኖራሉ መከራ ባለበት ትዕግስት ሀዘን ባለበት ደስታ ጥርጥር ባለበት እምነት ጨለማ ባለበት ብርሃን ጫጫታ ሁከት በሞላበት ቦታ እርጋታ ሆነው የእግዚአብሔርን ስም በኑሯቸው ሁሉ ይቀድሳሉ ጠላቶቹ ሳለን በአንድ ልጁ ይቅር ያለን በቅዱስ መንፈሱም አባታችን ብለን እንድንጠራው ያደለን ቸሩ እግዚአብሔር ስሙ ለዘላ ዓለም በእኛ ላይ ይቀደስ አሜን